የከበረ ሰላምታችን በመላው አለም ለምትገኙ የጊዮን ቲዩብ ጊዮን መጽሄት አድማጮች ይድረስ እያልን ለሰአቱ የመራረጥናቸውን ዜናዎች አረስቶቹን አስቀድመን እንደሚከተለው እንጀምራለን በ2015 በጀት አመት አስተማማኝና ግዙፍ ወታደራዊ ኃይል ለመገንባት እየሰራ ነው አሉ ፊልድ ማርሻል ብርሃኑ ጁላ ቻይና የኢትዮጵያን ጨምሮ ከታዳጊ ሀገራት ጋር በጋራ ለመበልጸግ ድጋፌን አጠናክራለሁ አለች የሲዳማ ክልል መንግስት ቀድሞ የነበሩትን አምስት ዞኖች ወደ ሶስት ዞኖች አወረደ በመተከል ዞን 1395 ህዝቦች ወደ ማዕከላቸው መመለሳቸው ተሰማ በጉራጌ ዞን የሚገኙ አራት ወረዳዎችና የአንድ የከተማ አስተዳደር የክላስተር አደረጃጀትን በየምክር ቤቶቻቸው አጸደቁ የሚሉት ናቸው አሁን ዜናዎቹን በዝርዝር እንመለከታለን አብራችሁን ሆኑ በ2015 በጀት አመት አስተማማኝና ግዙፍ ወታደራዊ ኃይል ለመገንባት እየሰራ ነው አሉ ፌርድ ማርሻል ብርሃኑ ጁላ በ2015 በጀት አመት ለሰራዊታችን የተሟላ ሎጂስቲክ በማቅረብ አስተማማኝና ግዙፍ ወታደራዊ ኃይል ለመገንባት እየሰራን ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ የመከላከያ ሎጂስቲክ ዋና መምሪያ ከሁሉም እዞች ከተውጣጡ የሎጂስቲክ አመራሮች ጋር አመታዊ የስራ አፈጻጸም በመገምገም ለጦር ኃይሎች ጠቅላይ ታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ገለጻ አቅርበዋል የሎጂስቲክ አቅርቦት የሰራዊቱ የጀርባ ጥንት መሆኑን የጠቀሱት ፊልድ ማርሻል ብርሃኑ ጁላ በሁሉም አቅጣጫ የውስጥና የውጭ ጠላቶቻችን ግንባር ፈጥረው ለፉም ለሰራዊታችን የተቀናጀ ሎጂስቲካዊ ፍላጎቶችን በማቅረብ ከሰራዊቱ ጀግንነት ጋር ተዳምሮ ጠላትን ማሳፈር ችለናል ብለዋል በ2015 በጀት ዓመት ሰራዊቱ ዘመኑ ያፈራቸውን ወታደራዊ ቴክኖሎጂዎችን እናስታጥቃለን ያሉት ፊልድ ማርሻል ብርሃኑ ጁላ የሎጂስቲክስ አሰራርና ስርዓት በሚፈቅደው ልክ ሰራዊቱ በሚያስፈልገው ቦታና ስርዓት የሚያስፈልገውን ሁሉ በማቅረብ ሎጂስቲክ የሰራዊቱ ደጀ መሆኑን ገልጿል ብለዋል የመከላከያ ሎጂስቲክ ዋና አምራ ኃላፊ ሌፍተናል ጀነራል አብዱራህማን እስማኤል በበኩላቸው የሎጂስቲክ ዝግጁነት ጊዜ በላይ ያደገ መሆኑን መግለጻቸውን ከኢፌድሪ መከላከያ ሰራዊት የተገኘው መረጃ ያመላክታል ቻይና ኢትዮጵያን ጨምሮ ከታዳጊ ሀገራት ጋር በጋራ ለመበልጸግ ድጋፌን አጠናክራለሁ ቻይና ኢትዮጵያን ጨምሮ በማደግ ላይ ካሉ አገራት ጋር በጋራ ለመበልጸግ ድጋፏን አጠናክራ ለመቀጠል ቁርጠኛ መሆኗን የቻይና ረዳት የውጭ ጉዳይ ሚኒስትር ሁችንግ ተናግረዋል በቻይና የውጭ ጉዳይ ሚኒስቴር መስሪያ ቤት የፐብሊክ ዲፕሎማሲ ማህበር ስር የሚንቀሳቀሰው የቻይና ለማቀፍ አቀፍ የፕሬስ ኮሚኒኬሽን ማዕከል የዘንድሮውን ስልጠና በቻይና ቤጂንግ በይፋት ጀምሯል ስልጠናው ኢትዮጵያን ጨምሮ ከአፍሪካ ከእስያ ና ከላቲን አሜሪካ 5ሳ አምስት አገራት ለተውጣ ሰባ አምስት ጋዜጠኞች የሚሰጥ ሲሆን ለቀጣይ ሶስት ወራት እንደሚቆይ ተመላክቷል ጠና በዋናነት ቻይና ከነኝ ሶስት አህጉራት ጋር ያላትን ኢኮኖሚያዊ ማህበራዊ ና ዲፕሎማሲያዊ ግንኙነት እንዲሁም የቻይና ታሪክና ባህል በስፋት ሂዳስሳልም ነው የተባለው ጎን ለጎንም ጋዜጠኞቹ ቻይና አሁን የደረሰችበትን የእድገት ማማ የቴክኖሎጂ አጠቃቅም ና ሌሎች ተያያዥ ጉዳዮችን ተዘዋውሮ የመመልከት እድል እንዳላቸው ተጠቅሷል የቻይና ረዳት የውጭ ጉዳይ ሚኒስትር ሁዋችዊንግ ቻይና በርካታ ሀገራት የሚያቅፈው በማደግ ላይ ያሉ ሀገራት ስብስብ ውስጥ አንዷ ናት በዚህም በርካታ ና ደግ ጊዜን አብር አሳልፋለች ብለዋል የሲዳማ ክልል መንግስት ቀድሞ የነበሩትን አምስት ዞኖች ወደ ሶስት ዞኖች አወረደ ትላንት አስቸኳይ ስብሰባ ያደረገው የሲዳማ ክልላዊ መንግስት የሲዳማ ዞኖችን መጀመሪያ ከጸደቀው አምስት ዞኖች ሁለት ዞኖችን በመቀነስ ሶስት አድርጎ ማለትም ሀዋሳ ዞን አለታውን እና በንሳ ዞን በማድረግ አጽድቋል የሲዳማ ክልል ዞኖች በጥናት የጸደቀው ና በሲዳማ ህገ መንግስት ላይ የተቀመጠው አምስት ዞኖች ቢሆኑም የዳሌ ይርግ አለም ና ዙሪያ ዞኖችን በመቀነስ ሶስት ዞን ለማድረግ ወስኗል በዚህም መሰረት የመጀመሪያው ሀዋሳ ሀዌላ ቦርቻ ለኩ ከተማ አስተዳደር ሻባዲኖ ጋርቼ ይርግ አለም ከተማ አስተዳደር ዴሌ ወረዳ ወንሾ ወንዶገነት ማልጋ ሀዋሳ ዙሪያ ዳራራ ብላቴ ዙሪያ ና ሎኮ አባያ ሲሆኑ ሁለተኛው ወንዶ ዞን ደግሞ ወንዶ ወረዳ ቡርሳ አለታ ጩኮ ወረዳ ጭርኖ ጩኮ ከተማ አስተዳደር ወንዶ ከተማ አስተዳደር ጤጥቻ ሁላ ዳራ አውታልቻ ና ዳራ አካባቢን ያጠቃልላል የመጨረሻውና ሶስተኛው ዞን ደግሞ በንሳ ዞን ሲሆን በንሳ ወረዳ ዳዬ ከተማ አስተዳደር አሮሬሳ አርቤጎና ጭሬ ግርጃሆኮ ቡራ ሻማሞ ዳኤላ ቦና ዙሪያ ወረዳ ጫቤ ጋምቤልቱና ቡራ ይገኙበታል ተብሏል በመተከል ዞን አንድ 1395 ህዝቦች ወደ ማዕከላቸው ተመለሱ በመተከል ዞን ወንበራ ወረዳ እየተካሄደ ያለውን ህግ የማስከበር ተግባር ተከትሎ 1395 ህዝቦች ወደ ማዕከላቸው ተመለሱ በወረዳው ኮንግ ማዕከል ከገቡት 1395 የብረተሰብ ክፍሎች ውስጥ 99 የሚሆኑት ህጻናት መሆናቸው ተገልጿል በቀጠናው የተገኘውን ሰላም በመጠቀም እየተካሄደ በሚገኘው የህዝብ ለህዝብ ውይይት በርካታ የብረተሰብ ክፍሎች ከጫካ ወደ ማዕከል እየተመለሱ መሆኑን በመተከል ዞን ብልጽግና ፓርቲ የፋይናንስ ዘርፍ ኃላፊ አቶ አሳያ አበበ ገልጸዋል በወረዳው በጸረ ሰላም ኃይሎች ተጽዕኖ በርካታ ህዝብ ወደ ጫካ አካትሰዱ የነበረ ቢሆንም በሀገር መከላከያ ሰራዊትና በሌሎች የጸጥታ አካላት በተደረገው ህግ የማስከበር ተግባር ህብረተሰቡ ወደ ነባር ቀየው የመመለሱ ሂደት እየጨመረ መሆኑን አቶ አሳይ አክለው ተናግረዋል ወደ ማዕከል የተመለሱ የህብረተሰብ ክፍሎችን ለመታደግ የሰብዊ እርዳታዎች እየቀረበ መሆኑን ጠቅሰው ድጋፉ ተጠናክሮ እንዲቀጥል ሁሉም አካል መረባረብ እንዳለበት ጥሪ አቅርበዋል በቀጠናው በጫካ ውስጥ ታጥቀው የሚንቀሳቀሱ ኃይሎች በሰላማዊ መንገድ እጅ እስካልሰጡ ድረስ ሰላም ለማስፈን የህብረተሰቡን ደህንነት ለማስጠበቅ ሲባል እየተካሄደ ያለው ህግ የማስከበር ተግባር ተጠናክሮ እንደሚቀጥልም ተገልጿል ይችላሉ በጉራጌ ዞን የሚገኙ አራት ወረዳዎችና አንድ የከተማ አስተዳደር የክላስተር አደረጃጀትን በየምክር ቤቶቻቸው አጸደቁ በደቡብ ክልል ጉራጌ ዞን የሚገኙ አራት ወረዳዎች ና የአንድ የከተማ አስተዳደር የክላስተር አደረጃጀትን ቀዳሜ ነሀሴ ሰባት ቀን ሲ14 በየምክር ቤቶቻቸው ባካሄዱታቸው ጉባኤ አጽድቀዋል የመስቃንና ምስ የምስራቅ መስጋን ወረዳዎች እንዲሁም የቡታጅራ ከተማን ማእከሉ ቡታጅራ ያደረገ አዲስ ዞን ለመመስረት በተጨማሪ የወሰኑ ሲሆን የማረቆና ቀቤና ወረዳዎች ደግሞ ወደ ልዩ ወረዳነት ለማድረግ ውሳኔ ያሳልፈዋል የማረቆ ቀቤና የመስቃን ምስራቅ መስቃን ወረዳዎች እንዲሁም የቡታጅራ ከተማ ምክር ቤቶች በክላስተር የሚደራጀውን አዲስ ክልል የመቀላቀል ውሳኔን ያጸደቁት በሙሉ ድምጽ መሆኑን የየ ምክር ቤቶቹ አባላት ተናግረዋል የምስራቅ ጉራጌ ዞን የሚል ስያሜ ያለው አዲስ ዞን ለመመስረት የቀረቡ የውሳኔ ሀሳብም በተመሳሳይ በሙሉ ድምጽ መጽደቁን አባላቱ ገልጸዋል የአራቱ ወረዳዎች ምክር ቤቶች በእለቱ የወሰኗቸው ውሳኔዎችን ለፌዴሬሽን ምክር ቤት ያስገባሉም ተብሏል ወረዳዎች እንደዚህ አይነት ውሳኔዎች የማሳለፍ ስልጣን አላቸው ወይ በሚል ጥያቄ የቀረበላቸው የፌዴሬሽን ምክር ቤት ህዝብ ግንኙነት ዳይሬክተር አቶ ተረፈ በጣጣ ምክር ቤቶቹ ስለ ህዝብ ጥያቄ መወያየት ተወያይተውም ውሳኔ የማሳለፍ ስልጣን አላቸው ሲሉ ምላሽ መስጠታቸውን ኢትዮጵያ ኢንሳይደር ዘግበዋል ለተወደዳችሁና የተከበራችው የጊዮን ቴው ቢጊዮን መጽሄት አድማጮቻችን ለሰአቱ ይመራንትላችሁ ዜናዎችን ይመስሉ ነበር ለተከታትላችሁን አመሰገን ሰላም በያላችሁበት Oh, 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 oh,